ከማዲ ጋር እንግዲህ ትውቃችን የሚጀምረው ሲያም ያጣውላት የሚለውን አልበም አብረን መስራት ሲንጀምር ከዛ ይጀምራል እንግዲህ ትውቃችን ማለት ሲያም ያጣውላት አስከይ ሰማውቶላ እኔና ማዲንጎ ስንተዋወቅ እሱ ራት ማታዝ እየሰራ እኔ ላዳ ሰነዳ እዛው በር ላይ ራት ማታዝ ላይ ሰራ ነበር እና አንድ መኪና ዴክስ መኪና ነበረችው እሷን መንዳ ሲደብረው ሳይፈልጋትም በቃ እኔን በቃ ከኔ ጋር መሄድ ብቻ ሲፈልግ ዝም ብሎ ዘሎ ገብቶ እዚህ ቦታ እንሂድ ይለኝ ነበር ከዛ አንድ ሁለት ሲደጋገም ያሬድ በጣም መልካምና ጥሩ ሰው ያሬድ አፈወርቅ በጣም መልካምና ጥሩ ሰው ያሬድ የኔና የሱን ጓደኝነት አጠናከረው በዛ ትውቃችን መሰረት ኦልሞስ ወደ ቤተሰባዊ ግንኙነት ውስጥ ሁሉ ገብተናል ያለ ያደርገው ይቻለው ያው የሱ መልካምነት ነው እኔና እሱ በምንም ምንገናኝ ነገር አልነበረንም ሚያዝያ 10 ቀን 1970 ዓመተ ምህረት በጎንደር አዘዞ ተወልዶ በደብረ ታቦር ከተማ ስክሪፕቶና ማይክን ኩላንስቶ በባህር ዳር በኩል አድርጎ አዲስ ላይ በድምጹ እንደ አዲስ የደመቀው ማዲንጎ በድንገት ካጣነው 2 አመት ሆነው አሁን 2 አመት ሆነ እንደዚህ በየስላቸው ከምን ነው ይላሉ ትላንት ነው የሚመስለው ሁሉ አልፈቱ ማለት እኔ 2 አመት መሆኑ ራሱ በጣም ትንግርት ነው የሆነብኝ መቼም እግዚአብሔር የወደደው ነው የሚያደርገው የፈቀደው ነው ከዛ የሚቀር የለም እኛ ወደሱ እንሄዳለን እንጂ እሱ ወደኛ ስለማይመጣ በእነዚህ 2 አመታት ሁሉ ወዳጆቹ ያነሱታል በተሰባሰቡ ቁጥር በተለይ የመልካምነቱን ጉዳይ ደጋግሞ ያወሱታል ማዲ በእውነት እኔም ሆንኩኝ ሙሉ ጓደኞቹ በተሰበሰቡበት ቦታ ሁሉ ሰው ሲሰበሰቡ ወጣቶቹ ትላልቆቹ ሲሰበሰቡ ስለማዲ ሳይነሳ ሰው በተለይ በዚህ ባጭር እድሜው በየሰው ልብ ውስጥ ያሳረፈው የተለየ ነገር አለ ትልቅ ተጽኖ ፈጣሪም ነበር የማዲንጎ ጉዳይ ተወርቶ ያልቀምና ለተቸገረው ደራሽ ለታመመ አስተማሚ ለሞተ ቀባሪ የተቸገረን ሲያይ ሆደሩሩ ማይሳሳ ራቁቱን የሚያርሰው አውቶ ልብሱን አውልቆ የሚሰጥ ስለሱ አውርተህ የማጣግበው በጣም መልካምና ደግሰው እና ይሄ ነገሩ ስቲል እኔ አይምሮ ውስጥ አረሰው ከንቅልፉ ተነሱ የሚገርም ነገር ብቻውን በልቶ ያቀም በህይወት ታሪኩ እኔም ማቀው ከ10 ከ15 አመት በላይ ነው የሰው ልጅ አንድ ቀን ብቻውን ገበታ ላይ ቀርቦ ያቀ ብቸኝነት በፍጹም የማይወድ ከሰው ጋር አብሮ መኖር ጌጡ ቅርሱ የሆነ ልጅ ነበር ማዲ ካደገ ማለት ትልቅ ከሆነ በሙያው ትልቅ ደረጃ ከደረሰ በኋላ እንደዛ ሳይሆን ብርም እንደዛ ካገኘ በኋላ ሳይሆን ገና ከመጀመሪያው ከራሱ ይልቅ ለበርካቶች ይኖር የነበረ ልጅ ነው በጣም ደግ ሰው ነው ደሞ ደግ ልጅ ነውና ከሱ የምንወርሳቸው ብዙ ነገሮች ይኖራሉ ደግነትን ማክበርን የሰው ፍቅርን መውረስ አለብን ሁላችንም የተቸረኝ እንደኔ ሆነና ተመረጥኝ ባንቺ ፍቅር ለዘራ የተቸረኝ እንደኔ ሆነና ተመረጥኝ ባንቺ ፍቅር ለዘራ ስፔሻሊ 40 ምንጭ ላይ ሄደን ላንድ ጉዳይ ለስራ ዲል ያረግ እዛ አንድ ሆቴል ያርፈለ ረጅም ሰዓት ከዛ በቃ የሆነ ሰው ተቸገርኩ ሲለው የሚገርመ ነገር ለአምስት ቀን የተከፈለው የሆቴሉን ፕሮግራም 2 ቀን አላደርንም በቃ ከሌ ታሟል መድረስ አለብኝ ብሎ ተነስቶ ሬል ቤተክርስቲያን ጋር ስንመጣ ሻሸመኔ ላይ ሳንጠብቀው የሆነ ህፃን ልጅ ዘሎ ገባብን አሁን ዘሎ ሲገባብን ልጁ ምንም አልሆነም እኛም ያው በፍሬን ተደገ ግን ልጁን በቃ ቤቱ ድረስ ገብቶ ቤተሰቦቹን ካላየው ብሎ ያን ያሳለፈውን ቀን መቼም አረሰው አንድ ሰው ተጎዳ ሲባል እሱ በሚደርሰው ፍጥነት ይደርሳል ከዛ በተረፈ ግን ማስተባበር መቻሉ አንዱን ካንዱ እሱ ሁለገብን ከሁሉም ጋር ያለ ልጅ ነው ስለዚህ ማንንም ሰው ይታዘዝለታል ትልቁም ትንሹም ነው ማለት ለአንድ ሰው ለመدرس ሁሉ ጊዜ ፋታ የለው እኔ እሱ ለራሱ እንኳን የሚደርስ አይመስለኝም የዛን ያክል ቁጭ ብሎ ሌቱን ተጨንቅ ሲጨነቅ እከሌኮ አልበሙ እየሰራ ነው እከሌኮ እንደዚህ ሊሆንበት ነው እንዴት እናድርክ እከሌኮ ታመማሉ እንዴት እናድርክ እከሌኮ እዚህ ጋር ለቅሶ ላይ ነው እንዴት እናድርክ እከሌኮ ሰርግ ላይ ነው እንዴት እናድርክ እናዋጣ ሁሉ ጊዜ እንደዚህ ነው
እሱ የራሱን ካረገ በኋላ ደግሞ አጠቃላይ በማስተባበር አንደኛ በጎነቱ ወደ ሙያውም ዘልቆ ኮሃላው የሚመጡ አዳዲስ ድምጻውያንን አበርትቷል። የቀደሙትንም ቀና ብሎ አይዟችሁ ብሏል። በጎ ምግባር ከምን ይጀምራል መሰለ? ለምሳሌ የሙያ አጋሮቹ ገንዘብ ምናምን አይደለም፣ ዜማ ግጥም ለነሱ ተጨንቆ አንዳንዴ እሱ ያዘውንም ዜማ ግጥም እባካችሁ እንስሩት ብሎ ሁሉ የሚሰጥ ልጅ ነው። እና በጎ ምግባር ማለት ሰፊ ነው። ብዙ ሰው ሊመሰክር የሚችልለት ነገር ስራ ተለማማጅ ሙዚቀኞችን ሲያገኝ ራት ጋብዟቸው፣ ትራንስፖርት ችሏቸው፣ አይዟችሁ በርቱ፣ ሙዚቃህን ቀን መጥቶ ያዳምጥላችኋል፣ ተበረታቱ የሚል ሀሳብ ሲሰጣቸው ድንቅ ይለኝ ነበር። አንዲት ሰው የመናቅ ስሜት፣ በግራ አይን የማየት ስሜት ሳይታይበት ነው ይሄ ለዚህ ቦታ ለመልካም ቦታ ያረፈው እና እኔ የእሱ ነገር አውርቼው አልጠግበውም። አንዳንድ ጊዜ ሰው በራሱ ይውጣ ምናምን ልትል ትችላለ፣ እኔ የመጣሁት እንደዚህ ነው ልትል ትችላለ። ማዲ ግን የተለያዩ ወጣቶችንም አይቶ የማበረታታት የማነቃቃት፣ ትላልቆችም ላይ ደግሞ ተሻግሮ ሄዶ የማነቃቃት የተለያዩ ሚናዎችን የመጫወት ልዩ ችሎታ ነበር። አሁን ወዳጆቹ የሚመሰክሩለትን ደግነት እርሱ በህይወት እያለ እንዲህ አደረኩ እንዲህ አፈጸምኩ ሲል አልተሰማም። አንድ ቦታ ሄጄ የሆነ ቃል ገዛ ባክሽ ማዲንጎ ካረፈ በኋላ ምንም ህይወታችን ራሱ የኛ ህይወት ራሱ ምስቅልቅል ነው ያለብን አለኝ። አንድ ቦታም እንደዚሁ ጓደኛዬ የሆነ ቤት ወስዳኝ እሱ ከሞተ በኋላ የኛ ህይወት ምንም አይነት ነገር እንደሌለው በሚያሳዝን ሁኔታ ብዙዎቹ በጣም አዝነዋል። በጣም በቃ የሆነ ዱብዳ ነው የወረደባቸው። ሳይንቅ ሄዶ የሁሉንም ቤት አንኳኩቶ ሰጥቶ ለደራሲዎቹም ለገጣሚዎቹም ሰው የረሳቸውን በሙሉ እየሄደ የሚያስታውስ ስለነበረ ያ ነገር በጣም አጉድሏል። እሱ አይናገርም፣ አያወራም። ዝም ብሎ ነው መደጎም የሚገባውን ነገር ዝም ብሎ ነው ያለውን የሚቸረው። በዚህ ለጋስነቱ ምንም የሚታማ አይደለም። ብዙዎች ነው የሚናገሩት እንዲህ አድርጎልን ነበር። ሰው ነው እንጂ የሚያወራው እሱ ለሰኮንድ እንዲህ አድርጌ ነበር ብሎ አያወራም። ባለችው አጭር እድሜ በጣም ብዙ ነገር ተጠቅሞ አምላኩ የሚወደውን ነገር ሰርቶ አልፏል። ለሰው ደራሽነቱ ገነነ እንጂ ከ9 ዓመቱ አንስቶ በጀመረው የሙዚቃ ሙያውም አይታማም። ወዳጆቹ የሙዚቃ አቅሙን በስሜትም በሙያ አይናቸውም ይመሰክሩለታል። በጣም ከሚገርም ነገር እኔ እንጃ እሱ ሲዘፍን ብዙ ጊዜ ማዲ አንዴ በእናት ብዬ አስፈቅጀው ጉሮሮን ነው የምስመው። ሁሉም ዘፍኖ ሲጨርስ የእውነቴ ነው የምነግርና ድምፅህ ይባረክ የኔ ድምፀ መረዋ፣ ድምፃዊና ዘፋኝ ይለያያል እያልኩኝ ድምፁን ጉሮሮውንና በጣም የተለየ ፍቅር ነው ያለኝ፣ የተለየ ክብር ነው ያለኝ። በድምፅ ደረጃ የራሱ ወጥ ድምፅን ይዞ የመጣ ልጅ እና ደግሞ የድምፁ ስፋት ሬንጅ ማለት ነው እንደፈለገ የትኛውንም አይነት ስራ ወይንም የትኛውንም አይነት ሙዚቃ ዘፈን እንደ ልቡ ሆኖ መጫወት የሚችል ነበረ እና በአንዲት ነገር ብቻ እንደዚህ ብለን ልንወስነው አንችልም ማለት ዘርፈ ብዙ ነው። ሰውድላት የሚል አልበም ምንም የምጥልበት ጉዳይ የለኝም። አንደኛ ትልቅ ትዝታዎች አሉኝ። እኔና እሱ አልበሙን እንደጨረሰ አልበሙን ወደ ገበያ እንዳወጣ በቀጥታ ተነስተን በተለያዩ ክፍለ ሀገራት አብረን እንዞር ነበር እና በዛ ቦታ ላይ የጣለብኝ ትላልቅ ትዝታዎች አሉኝ። እንደ መድረክ ፐርፎርመር ደግሞ ማለት መድረክ ከዋኝ ደግሞ ብለን የምንላቸው እንደዛ ደግሞ በብቃት የትኛውንም መድረክ መወጣት የሚችል ነው። አልበም ምናምን ሲታሰብ ደግሞ ዜማ በጣም የመረዳት የመምረጥ፣ ግጥምንም እንደዛው በደንብ አድርጎ የመረዳት አልበሙን በራሱ አካሄድ ሙሉ አድርጎ ለሕዝብ ለማቅረብ የሚጨነቅ የሚጥር ማዲ በአጠቃላይ በዚህ ለአርቱ የተፈጠረ ልጅ ነበር ማለት እንችላለን። አስቀድሞ የሰራልንን ስራዎች እያጣጣምን አዳዲስ ስራዎቹን ለመስማት አንድ የመጨረሻ እድል ይኖረናል። በሕይወት እያለ የጀመራቸውን ስራዎቹን አጠናቆ ወደ አድማጮች ለማድረስ ወዳጆቹ ትጋት ይዘዋል። ስራዎች አሉት። እነዛ ስራዎች ጥናት ናቸው። ግን አሁን እነሱን ወደ ዘፈን ማለት ረጅም ጊዜ ስለነበሩ አንዳንዶቹ በዳታ ላይ ስለነበሩ አንዳንዶቹም ዳታ ስለጠፉ
እነዛ ነገሮች እየተሰባሰቡ ነው ያሉት። እየተሰባሰቡ መልክ መልክ እየያዙ ነው። እንግዲህ ለአድናቂዎቹ፣ ለደጋፊዎቹ፣ ለሚያስቡት ሰዎች ለማድረስ የተወሰነ ጥረት እየተደረገ ነው። ጅምር የሙዚቃ ስራውን ለአድማጭ ለማድረስ የሚሰራው ያህል በጎነቱም ወደ ትውልድ ተሻግሯል። በብቸኛ ልጁ በኩል ብቸኛ ልጁ ዲቦራ ማዲንጎ ያው እናቷ ከጀርባን ብትኖርም የአባቴ ስም በፍጹም የትኛውም ቦታ ላይ መጉደል የለበትም ብላ እንግዲህ ያው እንደነገርኩ ነው አንዳንድ ጎጆዎች እያንኳኳች እሱ ይደግፋቸው የነበሩ ሰዎችን ያው እንግዲህ አባቷ ልጅ ነች ቀጥላለች እና በዚህ እንኮራለን። ማዲ እኔ አላለፈም ባይኔ ማለት በልጁ ደግሞ እያየሁት ስለሆነ አንዳንድ ነገር አላለፈም ባይኔ። ለማንኛውም እንግዲህ ባለበት እግዚአብሔር ነፍሱን አጸደ ገነት ያኖርልን። በተሰባሰቡ ቁጥር የሚያስታውሱት ቤተሰቦቹና ወዳጆቹ የሁለተኛ ሙት አመቱንም አስበውለታል። ሁለት አመት ሙት አመቱ ላይ ጓደኞቹ ልጁ እንዲሁም የሥራ ባልደረቦቹና አድናቂዎቹ ሁለት አመቱን እያከበረን እንገኛለን። ነፍሱን በአጸደ ገነት በደጋጎቹ በአብርሃም በይስሐቅ ያኑርልን። በተረፈ ደግሞ አንድ ልጁን ሺ ያርግለት መድኃኔዓለም ክርስቶስ። Thank you.